እስከ ታህሳስ 30 2014 ዓ.ም ተመረጥ ባለው ጊዜ ውስጥ 20 በመቶ የሚሆኑ ዜጎችን የኮቪድ-19 ክትባት ለመከተብ እየሰራ መሆኑን ጤና ሚኒስቴር አስታወቀ። ሉዓላዊነትና አብሮነትን የሚፈታተኑ ሚዲያዎች ላይ እርምጃ እንደሚወስድ የኢትዮጵያ የመገናኛ ብዙሃን ባለስልጣን አስታወቀ። ኬንያ ከሶማሌ ጋር የገባችበትን የባህር ጠረፍ ይገባኛል ጥያቄ ጉዳይ በተመለከተ ዛሬ በሚሰየመው ዓለም አቀፍ ፍርድ ቤት ላይ እንደማትገኝ አስታወቀች። ብዙ የአውሮፓ ሀገራት በአስትራዜንካ ኦክስፎርድ የተመረተውን የኮቪድ-19 ክትባት ጥቅም ላይ እንዳይውል በጊዜያዊነት እያገዱ ነው። ሰላም ጤና ይስጥልኝ ተመልካቾቻችን፣ የፕራይም ሚዲያ ነው። ከፕራይም ሚዲያ የለቱ ዜና ፕራይም ዘን ቀርበናል። በለቱ ዜና ፕራይም ከሀገር ውስጥ ከውጭ እንዲሁም ደግሞ የአየር ትንበያ፣ ቢዝነስ እና የስፖርት ዘገባዎችን አካተን ከእናንተ ጋር ቆይታ እናደርጋለን። ዘላለም ነው ዜናዎቹን እየመራው ከመላ ስቱዲዮ እና የስርጭት ክፍል ባለሙያዎች ጋር በመሆን አብሬ ቆይታ አደርጋለሁ። እስከ ታህሳስ 30 2014 ዓ.ም ባለው ጊዜ ውስጥ 20 በመቶ የሚሆኑ ዜጎች የኮቪድ-19 ክትባት ለመከተብ እየሰራ መሆኑን ጤና ሚኒስቴር አስታወቀ። ይህን ያስታወቁት የጤና ሚኒስቴር ዴታ ዶክተር ደርጄ ዱጉማ ናቸው። ሚኒስትሩ ክትባቱን ቅድሚያ ለሚሰጣቸው የህብረተሰብ ክፍሎች ደረጃ በደረጃ ለመስጠት የሚያስችል ቅድመ ሁኔታ ዝግጅት ስራዎችን ያጠናቀቀ መሆኑንም ተናግረዋል። በኢትዮጵያ የኮሮና ቫይረስ ስርጭት መጨመሩና በቫይረሱ ምክንያት በጽኑ የሚታመሙና የሚሞቱ ሰዎች ቁጥር ከእለት ወደ እለት ከፍ እያለ እንደሚገኝም ዶክተር ደረጄ ዱጉማ አስታውሰው አሁንም ህብረተሰቡ ቀደም ሲል ሲደረጉ የነበሩ የጥንቃቄ እርምጃዎችን በእጅጉ ተግባራዊ ሊያደርግ ይገባልም ብለዋል። መንግስት በመጀመሪያ ዙር ኮቫክስ በተሰኘው ዓለም አቀፍ ጥምረት 2.2 ሚሊዮን ክትባት መረከቡ ይታወሳል። ባሳለፍነው ቅዳሜም በይፋ በሀገር አቀፍ ደረጃ ክትባቱን መስጠት ተጀምሯል። የብሔራዊ ድንገተኛ አደጋ አስተባባሪ ማዕከል በትግራይ ክልል ከሚገኙ ሆስፒታሎች ውስጥ 75 በመቶዎቹ ሙሉ በሙሉ ስራ መጀመራቸውን አስታወቀ። በክልሉ አገልግሎት ተቋማት በከፍተኛ ደረጃ አገልግሎት እየተመለሱ እንደሚገኙም ተገልጿል። በዚህም በጤናው ዘርፍ በክልሉ ከሚገኙ ሆስፒታሎች ውስጥ 75 በመቶ የሚሆኑት ሙሉ በሙሉ አገልግሎት የጀመሩ ሲሆን 10 በመቶ የሚሆኑት በግማሽ አቅም አገልግሎት እየሰጡ መሆናቸውን ነው የተመለከተው። አገልግሎት በመስጠት ላይ በሚገኙ የጤና ተቋማት ከ90 በመቶ በላይ የሚሆኑ ሰራተኞች በስራ ገበታቸው ላይ እንደሚገኙም ተገልጿል። ከዚህ ባለፈም 30 የተንቀሳቃሽ የሕክምና አገልግሎት ሰጪ ቡድኖች በየአካባቢው በመዘዋወር የመሰረታዊ ጤና አገልግሎት ለማህበረሰቡ በመስጠት ላይ ናቸውም ተብሏል። 54 አምቡላንሶች ሙሉ በሙሉ አገልግሎት እየሰጡ ሲሆን በቀጣይ ጊዜያትም ተጨማሪ 52 አምቡላንሶች ተጠግነው አገልግሎት መስጠት እንደሚጀምሩም ተገልጿል። በተጨማሪም የኮቪድ-19 የማህበረሰብ አቀፍ የምርመራ ዘመቻ በቀጣዩ ሳምንት ለማስጀመር ቅድመ ዝግጅት መጠናቀቁም ነው የተገለጸው። ሉዓላዊነትና አብሮነትን የሚፈታተኑ ሚዲያዎች ላይ እርምጃ እንደሚወስድ የኢትዮጵያ መገናኛ ብዙሃን ባለስልጣን አስታወቀ። የባለስልጣኑ ምክትል ዋና ዳይሬክተር አቶ ወንደሰን አንዱዓለም እንዳሉት አንዳንድ ዓለም አቀፍ ሚዲያ ተቋማት በትግራይ ክልል ላይ የሰሯቸው ዘገባዎች በአጠቃላይ የጋዜጠኝነት ሙያ አስተምሮና ሙያዊ ስነ ምግባር ጥያቄዎች የሚያስነሳ ናቸውም ብለዋል። ዓለም አቀፍ ሚዲያና ዘገባውን የሚሰራውን ባለሙያ ለይቶ ማየት ያስፈልጋል ሲሉ አቶ ወንደሰን ተናግረዋል። አንድ የሚዲያ ተቋም የላከው ጋዜጠኛ ስህተት ሰራ ማለት ሚዲያው ሙሉ በሙሉ ከእውነት ከፍትህና ከሀቅ የተፋታ ነው የሚል ድምዳሜ ላይ ለመድረስ እንደማያስችልም አንስተዋል። የተዛቡ ዘገባዎችን በሚሰሩ ባለሙያዎች ላይ የተወሰዱ እርምጃዎች የመጨረሻ ግብ አይደሉም ያሉት አቶ ወንደሰን በቀጣይም የሀገሪቱን ሉዓላዊነት የሚዳፍሩ እንዲሁም አብሮነትን የሚፈታተኑ ስራዎችን የሚሰሩ ሚዲያዎችና ባለሙያዎች ላይ እርምጃዎችን እንደሚወስድ ማስጠንቀቃቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። በንግድ ላይ የሚፈጸሙ አሻጥሮችን ለመከላከል መንግስት ከሚያደርገው ጥረት ጎን ለጎን የዘርፉ ተዋናዮችና የሸማቾች ተሳትፎ ወሳኝ መሆኑን የአዲስ አበባ ከተማ አስተዳደር ንግድ ቢሮ አስታወቀ። ይህ የተገለጸው የዓለም ሸማቾች መብቶች ጥበቃ ቀን በዓለም ለ38ኛ ጊዜ በሀገራችን ደግሞ ለ8ኛ ጊዜ እየተከበረ ባለበት ዝግጅት ላይ ነው። በዝግጅቱ ላይ የአዲስ አበባ ሸማቾች መብቶች ጥበቃ ማህበር ምስረታም እንደሚካሄድ ይጠበቃል። የአዲስ አበባ ንግድ ቢሮ ኃላፊ አቶ አብደል ፈታህ የሱፍ በዝግጅቱ ላይ እንዳሉት የዘርፉ ተዋናዮችና ሸማቾች ከመንግስት ጋር በመሆን በንግድ ላይ የሚፈጸሙ አሻጥሮችን ሊከላከሉ ይገባልም ብለዋል። በምክትል ከንቲባ ማዕረግ የከተማ አስተዳደር አገልግሎት ሰጪ ተቋማት አስተባባሪ
አቶ ጃን ጥራር አባይ በበኩላቸው የሸማቾች ጥበቃ ማህበር መመስረቱ ትልቅ ፋይዳ አለው ብለዋል። መንግስት አላስፈላጊ የዋጋ ንረቶችን ለመከላከል ከሚያደርገው ጥረት ጎን ለጎን ዛሬ የሚመሰረተው የአዲስ አበባ የሸማቾች መብቶች ጥበቃ ማህበር የሸማቾችን መብቶች ለማስጠበቅ የሚያግዙ መረጃዎችን ለመለወጥ ያስችላልም ብለዋል። ከዚህ ቀደም በሁለቱም የአዲስ አበባ ክፍለ ከተሞች የሸማቾች መብቶች ጥበቃ ማህበራት መቋቋማቸውን ዛሬ የሚመሰረተው ከተማ አቀፍ የሸማቾች መብቶች ጥበቃ ማህበር መሆኑም ተመላክቷል። ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። በቅድሚያም አፍሪካ፣ ኬንያ ከሶማሊያ ጋር የገባችበትን የባህር ጠረፍ ይገባኛል ጥያቄ ጉዳይ በተመለከተ ዛሬ በሚሰየመው ዓለም አቀፍ ፍርድ ቤት ላይ እንደማትገኝ አስታወቀች። ኬንያ በሂደቱ ላይ ላለመሳተፍ የወሰነችው የተባበሩት መንግስታት ድርጅት አካል የሆነው ዓለም አቀፉ ፍርድ ቤት በጉዳዩ ላይ ወገንተኝነትን አሳይቷል በሚል ነው። ኬንያና ሶማሊያ እየተወዛገቡበት ያለው የባህር ጠረፍ ይዞታ በህንድ ውቅያኖስ ላይ የሚገኝ ሲሆን 160 ሺህ ስኩዌር ኪሎ ሜትር የሚሸፍነው ነው ተብሏል። አካባቢው በነዳጅ ዘይትና በተፈጥሮ ጋዝ የበለጸገ ስፍራ መሆኑም ይገለጻል። ይህ የባህር ክልል ይገባኛል ጥያቄ በሁለቱ ተጎራባች አገራት መካከል ላለው የዲፕሎማሲ ውጥረት ዋነኛ ምክንያት ሆኖ ቆይቷል። ኬንያ ጉዳዩን የሚከታተለው አዲስ የሰየመችው ቡድን እስኪዘጋጅ በሚልና የኮሮና ቫይረስ ስጋትን በምክንያትነት በመጥቀስ የችሎቱ ሂደት እንዲዘገይ ብትጠይቅም ፍርድ ቤቱ ጉዳዩ በኢንተርኔት አማካኝነት እንዲታይም ወስኗል። ኬንያ በተጨማሪም ጉዳዩን ከሚመለከቱት ዳኞች መካከል አንድ ሶማሊያዊ መገኘቱን ተቃውማ ግለሰቡ በውሳኔያቸው ላይ የጥቅም ትስስር ስለሚኖረው ራሳቸውን ከሂደቱ እንዲያገሉም ጠይቃለች። ከስድስት ዓመት በፊት ጉዳዩን ወደ ዓለም አቀፍ ፍርድ ቤት የወሰደችው ሶማሊያ ስትሆን የባህር ላይ ጠረፍ በመሬት ላይ ያለውን የሁለቱን ሀገራት ድንበር በመከተል ወደ ታች መሰመር አለበት ብላ ትከራከራለች። ኬንያ በበኩሏ ሁለቱን ሀገራት የሚለየው የባህር ጠረፍ በመሬት ላይ ካለው ድንበራቸው በመነሳት ወደ ታች ሳይሆን ወደ ጎን መሰመር አለበት በማለት ጥያቄ አንስታለች ሲል ቢቢሲ ዘግቧል። ብዙ የአውሮፓ ሀገራት አስትራዜንካ ኦክስፎርድ የተሰመረተውን የኮቪድ-19 ክትባት ጥቅም ላይ እንዳይውል በጊዜያዊነት እያገዱ ነው። ጣሊያን፣ ዴንማርክ፣ አይስላንድ፣ ኖርዌይ፣ ቡልጋሪያ፣ አየርላንድ፣ አውስትራሊያ፣ ኢስቶኒያ፣ ሉክዘምበርግ እና ታይላንድ በአስትራዜንካ ኦክስፎርድ የተመረተውን የኮቪድ-19 ክትባት በየሀገራቸው ጥቅም ላይ እንዳይውል በጊዜያዊነት ማገዳቸው ተሰምቷል። ሀገራት ክትባቱን ያገዱበት ምክንያት ተጠቃሚዎች የመጀመሪያውን ዶዝ ከወሰዱት በኋላ የከፋ የደም እርጋት ሁኔታ ስላጋጠማቸው መሆኑን ኢንሳይደር ዘግቧል። በጣሊያን ሰሜናዊ ክፍል ደግሞ አንድ መምህር ክትባቱን ከወሰደ በኋላ ሕይወቱ ማለፉን ተከትሎ የክትባቱ ስርጭት ማገዳቸው ታውቋል። የአየርላንድ ክትባት መማክር ኮሚቴ ምክትል ኃላፊ እንደተናገሩት በኖርዌይ በዚህ ሳምንት የተዘገበውና ክትባቱ ጋር ይገናኛል የተባለው ከፍተኛ የደም እርጋት ችግርን በመጥቀስ የክትባቱ ስርጭት በጊዜያዊነት እንዲቋረጥ መወሰኑን ተናግረዋል። በክትባቱ ቀጣይ አጠቃቀም ላይ ከሳምንት በኋላ ሀገራቱ ክትባት መማክርት ኮሚቴ እንዲወስንም ኃላፊው ጨምረው ገልጸዋል። አስትራዜንካ ኦክስፎርድ ክትባት ከበለጸጉት ከ50 በላይ ሀገራት ጥቅም ላይ እየዋለ ያለ ሲሆን በአውሮፓ ህብረትም ሕክምና ኤጀንሲ የአስቸኳይ ጊዜ ጥቅም ላይ መዋል ሰርተፊኬት ያለው ነው። በአሜሪካ ግን ያንን ሰርተፊኬት ያላገኘ ሲሆን ሀገራችን ኢትዮጵያም በኮቫክስ የክትባቱ ፋሲሊቲ በኩል 2.2 ሚሊዮን ዶዝ አግኝታ እያሰራጨች ያለችውም ይህንኑ ክትባት ነው። የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ደጋፊዎቻቸው የኮሮና ቫይረስ ክትባትን እንዲወስዱ እንዲያበረታቱ ተጠየቁ። የአሜሪካ የተላላፊ አለርጂ በሽታዎች ከፍተኛ ባለሙያ የሆኑት ዶክተር አንቶኒዮ ፋውቺ ናቸው ትራምፕ ይህን እንዲያደርጉ የጠየቁት። ዶክተር ፋውቺ ከፎክስ ኒውስ ጋር በነበራቸው ቆይታ ትራምፕ በሪፐብሊካን ፓርቲ ደጋፊዎች ዘንድ በጣም ታዋቂ ነው በማለት የፕሬዚዳንቱን ቃል የበርካቶች ሀሳብ እንደሚለውጥም ተናግረዋል። በቅርቡ በአሜሪካ የተሰራ አንድ ጥናት እንዳመለከተው የሪፐብሊካን ፓርቲ ደጋፊ ከሆኑ ወንዶች መካከል
49 በመቶዎቹ የኮሮና ቫይረስ ክትባትን መውሰድ አይፈልጉም። ትራምፕ ባለፈው ወር በሪፐብሊካኖች ጉባኤ ላይ ተገኝተው ሁላችሁም ሂዱና ተከተቡ ብለው ነበር። ትራምፕ በይፋ ዜጎች የኮሮና ቫይረስ ክትባት እንዲወስዱ ሲያበረታቱ ይህ የመጀመሪያው ነው ተብሏል። ከዚያ በኋላ ምንም አይነት አስተያየት ሲሰጡ አልተደምጡም። ትራምፕ ባለፈው ጥር ወር በግላቸው የኮሮና ቫይረስ ክትባትን ወስደዋል። የፕሬዝዳንት ጆ ባይደን ከፍተኛ የጤና አማካሪ የሆኑት ዶክተር ፋውቺ ትራምፕ ለደጋፊዎቻቸው ክትባቱን እንዲወስዱ ቢናገሩ በርካቶች ሊከተቡ እንደሚችሉ ያላቸውን እምነት ተናግረዋል። ቢቢሲ ነው የዘገበው። በማይናማር ወታደራዊ መንግስቱን ባለመቀበል በቀጠለው ተቃውሞ ተጨማሪ 38 ሰዎች መሞታቸው ተዘገበ። ይህም በማይናማር ወታደራዊ ኃይሉ ስልጣን ከተቆጣጠረበት ያለፈው የፈረንጆቹ የካቲት ወር ጀምሮ በተደረጉ ተቃውሞዎች የሟቾች ቁጥርን 126 አድርሶታል ተብሏል። የታሳሪ ሰልፈኞቹም ቁጥርም ከ2000 በላይ ሆኗል ተብሏል። ባለፉት የረፍት ቀናት በነበረው ተቃውሞ የተመዘገበው የሟቾች ቁጥር ተቃውሞ ከጀመረበት ከፍተኛው ነው የተባለ ሲሆን ከሟቾች ውስጥ የፖሊስ አባል እንደሚገኝበትም ተገልጿል። በተቃውሞው የቻይና ፋብሪካዎች የሚገኝበት የኢንዱስትሪ መንደር የጥቃት ሰለባ መሆኑ ሲገለጽ፣ በማይናማር የቻይና ኤምባሲ ሰራተኞች ጉዳት እንደደረሰባቸውም አሳውቀዋል። አልጀዚራ እንደዘገበው ክብራትና ክብራን የፕራይም ቤተሰቦች ለዕለቱ ያዝናቸው ዜናዎች ይህን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ከቀሪ የፕራይም ሚዲያ ዝግጅቶች ጋር መልካም ቆይታ። ዘላለመሉ ዜናዎችን እየመራሁ ከመላው የስቱዲዮና የስርጭት ክፍል ባለሙያዎች ጋር አብሬ ቆይታ አረኩኝ። ጤና ይስጥልኝ።